إثيوبيا بزمن ويبهر ترانسبورت على الجلوت كجمعش كفل زمن بلاي ياسقط أرق. ሌሎችም ተርፋል ከኛ ማልፎም ለአፍሪካ ሀገሮች የሀገሪቱን ገቢና ወጪ ቃዎች በማሳለጥ የሀገሪቱን ኢኮኖሚ እየደገፈ የሚገኝ አንጋፋ ተቋም ስኬታማ ቢባል ጊዜ አሳልፈዋል። በዓለም አቀፍ የባህር ክልሎች የኢትዮጵያን ባንዲራ በማውለብለብ የሀገር ኩራት መሆን የቻለ የኢትዮጵያን ባንዲራ ይዞ ከሚዞሩትና ከቀደምት እና ብቸኛው ማለት ይቻላል የራሷ የባህር በር በሌላት ሀገርና በብዙ ዓለም አቀፍ አስቸጋሪ ሁኔታዎች ውስጥ ተወዳዳሪ ሆኖ መዝለቅ የቻለ ድርጅት የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ። የደንበኞችን ውጣውረድ ለማስቀረትና ቀልጣፋ የአንድ መስኮት አገልግሎት ለመስጠት በማሰብ በሎጂስቲክስ አገልግሎት ዘርፍ ማለትም የኢትዮጵያ ንግድ መርከብ አክሲዮን ማህበር የባህር ትራንዚት አገልግሎት ድርጅት የደረቅ ወደብ አገልግሎት ድርጅትና የቀድሞ የኮሜት ትራንስፖርት አክሲዮን ማህበር በመንግስት ድጋፍና ውሳኔ መሰረት በሚኒስትሮች ምክር ቤት ደንብ ቁጥር 255 ህዝባር 2004 በ3.7 ቢሊዮን ብር መነሻ ካፒታል የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት በአሁን ስያሜው የኢትዮጵያ የባህር ትራንስፖርትና ሎጂስቲክስን መሰረቱ። በ1956 የኢትዮጵያ ንግድ መርከብ በሚል ስያሜ በሶስት መርከቦች ግዢ የተጀመረው የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ ዛሬ ላይ ከ345 በላይ የዓለም አቀፍ ወደቦችን መዳረሻ አድርጎ የሀገር ባንዲራን እያውለበለበ የወጪና የገቢ ዕቃዎችን በባህርና በየብስ የሚያጓጉዝ ተቋም ነው። ለረጅም ጊዜ በራሱ መርከብ የኢትዮጵያን ጭነቶችና ሌሎችን እያጓጓዘ ያው ረጅም ጉዞ ተጓዘ። ታሪካዊ ሂደት ያለው ተቋም ነው። በራስ መርከብ የሀገሪቷን የገቢና የወጪ ንግዶችን ማጓጓዝ ያው ትልቅ ሀገራዊ ተልእኮ አለው። ከዛ መዘለለ ያው የራስ መርከብ ይዞ መንቀሳቀስ የራሱ የሆነ ስትራቴጂካዊ ጠቀሜታ አለው። በዓለም ላይ የኢትዮጵያን ባንዲራ ይዞ ከሚዞሩትና ከቀደምት እና ብቸኛው ማለት ይቻላል በሰብሳራን አፍሪካ ብቸኛ የንግድ መርከብ ድርጅት ነው። ሌሎቹ በተለያየ ጊዜ ተፈጥረው በነበራቸው የማኔጅመንት ችግር እና አንዳንድ የመንግስት ፖሊሲዎች ከስመዋል። የኢትዮጵያ ንግድ መርከብ ግን ላለፉት 60 ዓመታት ሳይወድቅ ኢትዮጵያን ሲያገለግል ነበረ። የኢትዮጵያን ኢኮኖሚ ከመደገፍ የኢትዮጵያን ብሔራዊ ደህንነት ለመጠበቅ የሚያስፈልጉ ማንኛውንም የገቢ ጭነቶችን ከማምጣት አንጻር በኢኮኖሚ ውስጥም ደግሞ የዋጋ መረጋጋት እንዲኖር ሀገራችን ኢኮኖሚ እየደገፈ ነው የሚል እምነት አለ። መርከብ ኦነርሺፕ ወይም ሬጅስትሬሽን ላይ የተለያዩ ሬጅስትሬሽኖች አሉ ወይም ምዝገባዎች። ኦፕን ሬጅስትሪ የምንለው አለ፣ ክሎዝድ ሬጅስትሪ የምንለው አለ። አሁን የኛ ሀገር ብዙ ጊዜ የምትከተለው ክሎዝድ ሬጅስትሪ ነው። ያ ማለት ፍላግ ስትሰጥ ለዛ የዛ ፍላግ የዛ መርከብ ባለቤት የዛ ሀገር ተወላጅ መሆን አለበት ወይም የዛ ሀገር ዜጋ መሆን አለበት። አንዳንድ ሀገሮች አፍሪካ ውስጥ የራሳቸው ባለቤትም ኦፕሬተርም ላልሆኑ ለሌሎች ባለቤቶች ፍላግ ይሰጣሉ። ይሄ ፍላግ ኦፍ ኮንቪኒየንስ ምንድን ነው? በተለይ በዚህ የሚታወቁ እንደ ላይቤሪያ የመሳሰሉ ሀገሮች አሉ። አሁን ሁለቱ የተለያየ አስፔክት ነው ያለው። ፍላጉን የእነሱ ፍላግ ተጠቅመው ኦፕሬት የሚያደርጉ አሉ፣ በብዙ ምክንያት። ምክንያቱም ታክስ የተለያየ ወጪዎችን ስለሚቀንስላቸው ያንን ሬጉላቶሪ ሪኳርመንቶቹም በጣም ዝቅተኛ ስለሆነ ያንን ጥቅም ለማግኘት ሲሉ የሚጠቀሙበት አካሄድ አለ። የእኛ ሀገር ግን በራሳችን ፍላግ በራሳችን ባለቤትነት በራሳችን አንቀሳቃሽነት የምናንቀሳቀሱ መሆኑ ለየት የሚያደርገው የሎጂስቲክስ አገልግሎት የአንድ ሀገር ኢኮኖሚን ለማሳደግ ወሳኝ ከሆኑ ነገሮች ውስጥ ተጠቃሽ ነው። በዓለማችን በሀገራት መካከል የሚደረገው የንግድ ልውውጥም 90% የባህር ትራንስፖርትን በመጠቀም የሚከናወን ነው። ይህም በዘርፉ ላይ መሰማራት ለአንድ ሀገር ኢኮኖሚያዊ እድገትና ብሔራዊ ደህንነት ላቅ ያለ ሚና እንዲኖረው አስችሎታል። የዓለም አቀፍ የባህር ትራንስፖርት ደረጃ እንደሚያሳየውም
عند أمريكا أوروبا ناسيان مساسلو بإقonomينا تكنولوجيا الدقو هاجرات يبهر ترانسپورت إندستريون تقودات روتال يأتيوبيا يبهر ترانسپورتنا لوجستيكسم بنزي هوني تاوتشوستنا يبهر بر بريلات هاجروست براس مركبوش بمتقم تودا داري هونو مزلق چلوان مركب باينورو نورو إف بلن باينورو نورو مندن برمي هونو بيميلون بكتتا بأسرات إنسانا سمنت بندفرنجو شكتر وين بأسرات إنسانا بيتيو إرترا تورنات وقت يتكسطن شكر مايت چلال بزنجزي هلوم يمركب دريجتوش نا عالم إثيوبيا لاي إف تهي وساني وسنو ماكب لبيرة دنتي ميقال قلو كاوشن داتاس قبا ماكب ميتول بقزي ينيا مركبوش أسفل لاقيون سلام بمسرات هاتشاو لوالا نتاشن اللي كبر شلال ماغنا أهونم بتلا يوجي لاغرا تشلا يلي ميكاتو ياغرن لوالا نتي ميفتاتنو شيغروچن لمقوقا مركب ما نورو يا وساي سلوانا بزامل سنغل قلو كبر استراتيجيكاو يونو مرتوچن ايقاوچن چنتوچن لمامطات كتفلگه بتفلگه گيزه كتفلگه بوتا بتفلگه فتنت ناقوتترو نو ياو لاغر متال ياو تكميتاو يمايتكا بجيبوتيم بسودانم بكينيام ياو بيرترام بالو ودوچ اند موچا منگد وي ماريفيا منگد د ترانزيت كوريدر نو منتكمو ياو اند مانيوم يلوجيستيكس اگلگلوت ك በጅቡቲ በኩል አገልግሎቱን እናገኛለን የራስን ንቃደም ባለማከፍ ውሃ ላይም ቢሆን በራስ ማከም አጓጓዙ ደግሞ የተሻለ ለኢትዮጵያ ተቃሚ ነው ለሚታወቁ አፍሪካ ውስጥ ብርቅዬ ድርጅት ነው እንደ ገቨርንመንት ሆኖ የራስን መርከቦች ኦፕሬት ያደረገ ሌሎች መርከቦችንም ቻርተር ያደረገ እንዳስፈላጊነቱ ያገራችንንም አከባቢውንም ሰርቪስ የሚሰጥ ብቻኛ ሊባል የሚችል የመርከብ ድርጅት ነው በብዙ ፈተና ተፈትኖ እዚህ ያደረሰውና ትልቁን ለዚህ ረጅም ጉዞ አስተዋጽኦ ያደረግልን የመንግስት ገዛ ነው መንግስት ከፍተኛ የሆነ ገዛ ለዚህ ድርጅት ሲያረቆይቷል እስከዛሬ በፖሊሲ ሰፖርት ሊሆን ይችላል በፋይናንስም በለተለያዩ ሰፖርቶችና ትልቁ አጋጅ ጉልበት የነበረው መንግስት ነው እንደ ፎፕ ዳይሬክቲቮችን 1992 ዓመተ ምህረት ጀምሮ በማውጣት ሰማው ካቦቴጅ ምንድነው የተወሰኑ ሰርቪሶችን ለአገራዊ ድርጅት ብቻ በመስጠት ያንን ሰርቫይቭ እንዲያደርግ እድል ሰጥቷል ከተወሰነ ጊዜ አመታት ከተወሰነ አመታት ወዲህ ደግሞ ድርጅቱ አሰራሩን በማዘመን ፍላዩ ማርኬት ተደራሽነትን በማስፋት አዋጭ ሆኖ መንቀሳቀስ ጀምሯል ያ ደግሞ የራሱን ቻለ ሌላ አሁን አዲስ በሬ ከፈተልን ተጨማሪ ከዚህ በላይ እንድናድግ የሚያብርታታን እድል ነው የሉላዊነት ማደግና ዓለም ወደ አንድ መንደር እየተቀየረች መምጣቷን ተከትሎ የንግድ እንቅስቃሴውም ከጊዜ ወደ ጊዜ ያደገ ይገኛል የንግድ መርከቦችም ከዓለም ጫፍ እስከ ጫፍ እቃዎችን ያመላልሳሉ በዚህ ሂደት ንግዱን ከማቀላጠፍ ባሻገር የሀገራትና አህጉራትን ግንኙነትም ከፍተኛ ያደረገው ነው የኢትዮጵያ የባህር ትራንስፖርትና ሎጂስቲክስም ቀጠናዊና ጂኦፖለቲካዊ እንቅስቃሴው ላይ ትልቅ ሚና እየተጫወተ ይገኛል ያው ጂኦፖለቲክሱ ያው የቀይ ባህርን ይዞ አጠቃላይ የአፍሪካ ቀንድ የኢንዲያን ኦሽን አጠቃላይ የአፍሪካ ሀገራት ያው በማሪን ትራንስፖርት በመርከብ የሎጂስቲክስ አገልግሎት ያው ውጤታማ የሆነ የኢትዮጵያ መርከብ ድርጅት ነው ለረጅም ጊዜ የራሱ መርከብ ይዞ በዓለም አቀፍ የውሃ ክልል ውስጥ የኢትዮጵያ መርከብ የኢትዮጵያን ባንዲራ ይዞ የኢትዮጵያን ጀነት ይዞ የራሱን ንብረት ይዞ እንግስካሴ ማድረጉ ያው ቪዚቢሊቲ መታየት ራሱ ትልቅ ነገር ነው ደግሞ የራሱና ሴት በዓለም አቀፍ የማሪታይም ህግ ስለሚዳኝ ፕሮቴክትድ ነው ለሌሎችም ኢንተርፋል ከኛ ማልፎም ለአፍሪካ ሀገሮች አሁን ላይ ሞር የተሻለ የኤክስፖርት የውጭ ንግድ ላይ እየተሳተፉ ያሉ በተለይ እንደ ደቡብ አፍሪካ እንደ ሞዛምቢክ የመሳሰሉት ትልቅ የንግድ እንቅስቃሴ የሚታይባቸው ከዚህ በኋላ ሞር የሚታይባቸው የሚችሉ ሀገሮች አሉና ያ እንደ ሺፒንግ ጥሩ እድል ነው ብለን ነው የምንወስደው ከኛ ሀገር
የቀማጓዝ ባለፈ የጎረቤት ሀገሮቻችንን የቀማጓዝ ጀምረናል። አጠቃላይ ወደ ሀገር ውስጥ የሚገባው ቀስ ሲቀንስ የጎረቤት ሀገሮችን የቀማጓዝ ነው የጀመርነውና እሱ ጥሩ ድል ፈጥሮልናል። እንደ ጎረቤት ስልሽ ለምሳሌ አሁን እንደ ኤርትራ ብዙ የኮንሰንትሬት እና በልክ ኤክስፖርት አደረጋለች። ወደ ሀገሯ ደግሞ የሚመጣ አንድ ኬሪየር ብቻ ነው አጓጓዥ ብቻ ነው ወደ ወዘዋን ፖርት ሰርቭ የሚያደርገው። ስለዚህ ኤክስፖርት የሚያደርጉትን አብዛኛውን እቃ እኛ ነን አሁን የሚያጓጉዝልን። መቃዲሾን ወይም ደግሞ የሶማሊያን በርበራን ጨምሮ ደግሞ ብናይ እኛ መርከቦች ለረጅም ጊዜ እዛ ገብተው ያቁም ነበረ። አሁን በአብዛኛው ማለት በሚቻልበት ሁኔታ በርበራ የሚመጡ የበልክና የተወሰኑ ኮንቴነር አገልግሎቶችን መስጠት ጀምረናል። ይህንን እያሰፋን ሞምባሳም የምንሄድበት ጊዜ አለ። እያሰፋን አቅማችንን ጨምሮ የበለጠ አገልግሎት መስጠት የሚያስችለን እድል ላይ እንሰራለን። ያ ራሱን የቻለ የሪጂናል ኢንቴግሬሽን ላይ የሚፈጥረው አስተዋጽኦ አለ። ደረቅ ወደብ እያስፋፋን ነው ለምዕራብ ኢትዮጵያና ሲቀጥል ደግሞ ለደቡብ ሱዳንና ለግሬት ሌክ አካባቢዎች የሚያገለግል በጅማ አካባቢ አንድ ደረቅ ወደብ እያስጠናን ነው። ያ ደረቅ ወደብ በዋነኝነት ለደቡብ ምዕራብ ኢትዮጵያ የሚያገለግለው ነው። ነገር ግን ታርጌት የሚያደርገው ወይንም ነገ እናገለግላለን የምንለው ደቡብ ሱዳንና ከዛ ያለፉት ሀገሮች ነው። ሶ እነዚህን ነገሮች ስንሰራ ምስራቅ አፍሪካ ሀገር በኢኮኖሚም ይስተሳሰራል፣ ድርጅታችን በዛ ውስጥ የራሱ ሚና ይጫወታል ብለን እናስባለን። በተቋሙ ስር ከሚገኙ አራት ዘርፎች አንዱ የሆነው የባህር ትራንስፖርት አገልግሎት ዘርፍ ሲሆን በዋነኛነት የድርጅቱን መርከቦችና ሌሎች በኪራይ የሚያመጧቸውን መርከቦች የሚመራ ነው። የሺፒንግ ዘርፉ በዋነኛነት የሀገሪቱን ገቢ ወጪና የኢንቨስትመንት እቃዎች በባህር ማጓጓዝ፣ የድርጅቱን መርከቦች በሚሰሩባቸው መስመሮች የሌሎች ሀገራት እቃዎችን ማጓጓዝ፣ መርከቦች በታቀደው መስመርና ጊዜው እንዲጓጓዙ ማድረግና የመርከቦችን ደህንነት የመጠበቅ ስራዎች ማከናወን ነው። በዚህም የሀገር ውስጥ ኢኮኖሚን ከማሳደግና ከማቀላጠፍ ባሻገር ቀጠናዊ ትስስር በመፍጠር ረገድ የማይተካ ሚና እየተጫወቱ ይገኛሉ። በቅርቡ በሀገራችን የመጀመሪያ የሆነውና በድሬዳዋ የተመረቀው ነጻ የንግድ ቀጠናን በማሳለጥ ረገድም የባህርና ትራንስፖርት ሎጂስቲክስ ከፍተኛ ሚና ይጫወታል ተብሎ ይጠበቃል። ዋናው ነገር እቃ ማጓጓዝና መዳረሻው ድሬዳዋ ማድረግ ነው። እዚህ ጋር ከማጓጓዝ ባለፈ ብዙ ባለቤቶች አሉት። የፋይናንስ፣ የባንኪንግ፣ የክስተም ኢሹዎች እንዳሉ ሆኖ ማጓጓዙን በተመለከተ ግን ጥሩ እድል ይፈጥርናል ብለን እንገምታለን። ድሮ ጅቡቲ የነበረውን ዴስቲኔሽን እስከ በባህር እስከ ጅቡቲ አምጥተን ከጅቡቲ ደግሞ እንደዚሁ በእኛ ሰርቪስ በምንሰጣቸው አገልግሎቶች በባቡርም በመኪና በማጓጓዝ እዛው የጅቡቲ የድሬዳዋ ንግድ ነጻ ቀጠና ውስጥ ማስገባት የምንችልበት እድል ሰፊ ነው። አጋጣሚ ሆኖ ደግሞ የእኛም ደረቅ ወደብ የድሬዳዋ ደረቅ ወደብ እዛው አጠገብ የሚገኝ በመሆኑ የዛው አካል ስለሆነ የተሻለ አገልግሎት የምንሰጥበት እድል አለ ብለን የምንወስደው ቻይና የሆነችው ያው ነጻ ንግድ ቀጠና በቻይና ውስጥ የተለዩ ቦታዎች ተለይቶ የቻይና ሕግ የማይገዛቸው ግን ዓለም አቀፍ የንግድ መሪን ተከትሎ እሴት የሚጨምሩ ድርጅቶች እዛ ገብቶ አምርቶ ያው እንደፈለጉ ማለት ነው። በሀገሪቱ ሕግ ሳይገዙ ያው ነጻ ስለሆነ ፍሪ ትሬድ ዞን ስለሆነ በዛ መልኩ ነው እንግዲህ ቻይና ያው ያደገች። የነጻ ንግድ ቀጠና በጣም የአንበሳ ድርሻ ነው ተጫወተ። ሌሎችም ሀገሮች ያው እኛው ጎረቤትም እነ ጅቡቲ፣ ኬንያ የራሳቸው ነጻ ንግድ ቀጠና አላቸው። የኢትዮጵያም ነጻ ንግድ ቀጠና መጀመሩ ያው በአዋጅ በቅርብ ጊዜ ይደገፋል እና የስፔሻል ኢኮኖሚክ ዞኖችም ተመሳሳይ ስራ የሚሰሩ የተመረጡ ቦታዎች ላይ መጀመራቸው ኢኮኖሚ በጣም ያግዛል። በዋነኛ ተሳታፊ ነው። ምክንያቱም እዚህ አካባቢ የውጭ ባለሀብቶች የሀገር ውስጥ ባለሀብቶችም ያለምንም ታክስና ቀረጥ ሳይከፈልባቸው ወይም የጉምሩክ ፕሮሲጀር ሳይፈጸምባቸው እቃቸውን እዛ ድሬዳዋ ንግድ ቀጠና ውስጥ አምጥተው ሲሸጡ ከተሸጠ በኋላ ሌሎች የጉምሩክ ፎርማሊቲዎችን እንደሚሟሉ ነው። ድርጅታችን ይህን እቃ ከመጫኛ ወደብ እስከዛ ድረስ በማጓጓዝ እንዲሁም በነጻ ንግድ ቀጠና ውስጥ ደግሞ የሎጂስቲክስ አገልግሎት በመስጠት የማራገፍ፣ የማስፈተሽ፣ እንደገና መልሶ የመጫን፣ የማሸግ፣ የዌርሃውሲንግ፣ የማከማቸት እነዚህን አገልግሎት በአጠቃላይ የሎጂስቲክስ አገልግሎትን ይሰጣል። ቀጠናውንም የተሻለ ተወዳዳሪ በአካባቢ ካሉ ሌሎች ንግድ ቀጠናዎች
የነጻ ንግድ ቀጠናዎች ተወዳዳሪ እንዲሆን ያደርጋል። የባህር ትራንስፖርት በዓለም ሁኔታ ላይ የተመሰረተና ተለዋዋጭ ዘርፍ ነው። በተለይም የባህር ወንበዴዎች በተለያዩ የዓለማችን ክፍሎች የተከሰቱ ጦርነቶች በየመን፣ የኢራንና ኢራቅ፣ የራሽያና ዩክሬን ጦርነት እንዲሁም በዓለማችን የተከሰተው የኮቪድ ወረርሽኝ የዘርፉ ፈተናዎች ነበሩ። ነገር ግን የተፈጠሩ ችግሮችን ወደ መልካም አጋጣሚ በመቀየር ሌሎች አማራጮችን ተግባራዊ ለማድረግ ተችሏል። ቻሌንጆችም ነበሩ፣ ስኬቶችም ነበሩ። በተለይ በሺፒንግ ፓርት በዓለም ላይ የተከሰተው የኮቪድ በሽታ እንዲሁም በዓለም ላይ ያሉ አሁን በቅርብ የተከሰተው የራሽያና ዩክሬን ጦርነት አጠቃላይ የዓለም ኢኮኖሚ የድርጅታችንን እንቅስቃሴ አሉታዊም አዎንታዊም ተጽዕኖ አለው። ብዙ ሀገሮች ወደቦቻቸውን ዘግተው የመርከብ ኩባንያዎች ወደብ ለመግባት ሰራተኛ ለማውረድና ለመቀየርም በጣም ከፍተኛ ችግር ነበረ። ይህን አጋጣሚ በመጠቀም ሌሎች የመርከብ ኩባንያዎች ወደ ኢትዮጵያ ለመምጣት በማይፈልጉበት ሰዓት ወደ ጅቡቲ ድርጅታችን አመራር ትልቅ ውሳኔ ወሰነው። በተለይ የኮንቴነር እጥረት በዓለም ላይ የተፈጠረው ኮንቴነር እጥረት እና ሌሎችን ውሳኔዎች በመወሰን ድርጅታችን የተፈጠረውን በዓለም ላይ የተጋረጠውን አደጋ እንደ መልካም አጋጣሚ ተጠቅሞ ወደ ፖዚቲቭ ወደ መልካም አጋጣሚ ቀይሮ ተጠቅሞበታል ማለት ነው። እና አቅሙን በመገንባት ፈጣን ውሳኔዎችን በመወሰን መሰረተ ልማት ላይ እና ኤፊሸንሲን የሚያጠናክሩ ቅልጥፍናን የሚያመጡ ነገሮች ላይ በመወሰን ጥሩ ውጤት ሊያገኝ ችሏል። እንግዲህ ከፍተኛ የሆነ የባህር ማጓጓዣ ለውጦች ታይተዋል። የንግድ ሰፕላይ እና ቼኑ መቀየር የፈጠረው የራሱ የቻለ ፈተናዎች ነበሩ። እሱም ቢኖር መሰረታዊ የሚባሉ እቃዎችን በጊዜውና በአግባቡ ወደ ሀገር ውስጥ እንድናስገባ እድል ፈጥሮልናል። ወደ ሀገር ውስጥ የሚገባው አጠቃላይ እቃ ደግሞ ከንግድ እንቅስቃሴው መቀነስ ጋር መቀነስ ሲጀምር ያደረግነው ሜጀር ምንድን ነው? የሌሎች ሀገሮችን እቃ ማጓጓዝ በስፋት ጀምረናል። እሱ እድል ፈጥሮናል። በተቃራኒ እና የውጭ ምንዛሬ በተወሰነ ደረጃ እንድናገኝ መርከቦቻችን የተሻለ አትራፊ እንዲሆኑ እድል ፈጥሮልናል። ስለዚህ ይህን በዚህ ባለፉት 4 ዓመት ያሻቸውን የመጡት ለውጦች ውስጥ እንግዲህ ዓለም አቀፋዊም ገጽታ ያላቸው አገር አቀፋዊ ገጽታ ያላቸው መሆናቸው እንዳሉ ሆኖ እንደ እድልም የተጠቀምናቸው አሉ። ፈተናዎቹን ደግሞ ተቋቁመን መሰረታዊ የሚባሉ አገልግሎቶች ሳይቋረጡ እንዲቀጥል የማድረግ ችለናል ማለት ነው። የበለጠ ከኢትዮጵያ ተርፎ ለአፍሪካም የሚደርስ ቪዥን ሴት ቢያደርግ የበለጠ ግዙፍ ድርጅት እንደ ሌሎቹ እንደ ቻይና ያሉት እነ ማሪስክ ሌሎች ትልልቅ እነ ኩነናጋል እንደዛ ትልልቅ የመርከብ ድርጅቶች ጋር መወዳደርም ይችላል። ከአፍሪካ አንጻር ያው አሁንም አንደኛ ነው፣ ጠንካራ ተቋም ነው፣ አትራፊ ነው። ድርጅታችን በኢትዮጵያ ኢኮኖሚ ውስጥ ያለው ሚና መጀመሪያ ይገነዘባል። አስፈላጊነቱ ምን ያክል ምን አይነት ሚና እንደሚጫወት የሀገራችን ኢኮኖሚ ደግሞ እንዴት እያደገ እንደሆነ የሀገራችን ብቻ ሳይሆን ኢኮኖሚ የዓለም ሁኔታንም በማየት እንዲሁም የአካባቢ ሁኔታዎችን በማየት ያሉትን እድሎች በሙሉ በመጠቀም መንግስት ካስቀመጠው በተለይ የሀገራችን በብልጽግና ጎዳና እንድትሄድ ካስቀመጠው እቅድ አንጻር እኛም ለዚህ ለብልጽግና ጎዳና ለህዝባችን አስተዋጽኦ ማድረግ አለብን፣ ለሀገራችን መጥቀም አለብን፣ አካባቢውንም ከማስተሳሰር አንጻር ደግሞ ማስተሳሰር አለብን ብለን አንደኛ ስትራቴጂክ እቅድ አውጥተናል። ትልቁ ስራችን ሰርቪስ ነው። ሰርቪስ ደግሞ ከከስተመር ጋር ነው አብሮ የሚሄደው እና ሁሉም ነገር ሙሉ ነው። እንከን ያወጣለት የምንለዋለን። ብዙ ክፍተቶች አሉ። የእኛ መልካችን የደንበኞቻችን ደስተኝነት ነው። ያ ደግሞ የሚለካባቸው ብዙ መስፈርቶች አሉ። ስለዚህ እነዛ መስፈርቶች አሉን፣ እንሰራበታለን። ክፍተት ያለብን ቦታዎች አሉ። እነሱ ላይ ማሻሻል የሚገባን ነገር በማሻሻል የተሻለ ተደራሽ ሆነን የምንሰራበት እድል አለ። አሁን ከዚህ በፊት ቅድም እንዳልኩሽ ትልቁ ድጋፋችን የነበረው የመንግስት ፖሊሲ እና ሰፖርት ነው። ያም ምንድን ያደረገው ከስተመር ወደ እኛ እንዲመጣ ነው ያደረገው። አሁን ግን እኛ ከስተመሩ ጋር መሄድ አለብን፣ ከስተመሩ የሚፈልገውን ነገር ዴሊቨር ማድረግ አለብን በሚል ሰፊ ስራዎች እየሰራ ነው። ከዚህ ውስጥ እንግዲህ አንዱ ዋናው ካፓሲቲ ጋር ነው ዝሮ የሚመጣው።
ካፓሲቲ በዋናነት የመርከቦቻችን አይነት ብዛት እና ሳይዛቸው በመቀየር አለበት ያንን ለማድረግ ጥናት ያደረግን ነው ኦልሞስት ጨርሰናል ድርጅቱ ለዘመናት የገነባውን መልካም ስምና በዓለም አቀፍ የባህር ክልል ውስጥ የሀገር አምባሳደርነቱን ይዞ በሚጠበቅበት ደረጃ ሀገርን ማገልገልና ተወዳዳሪ ሆኖ የመቀጠል እቅዱን እንዲሳካ የዘርፉ ባለድርሻ አካላት ከፍተኛ ርብርብን ይጠይቃል።